ጋሽ ወደ ጠቅላይ ግዛት የሚሄደውን አውቶቡስ በስንት ሰዓት እንደሚነሳ ልትነግረኝ ትችላለህ? ኧረ እኔ እህትኔ አላውቅም። እንጂ ምን ነው? ማነው አንተ? እኔ ግርማ እባላለሁ። ግርማ? አዎ። ወንድሜ? እንዴ ማነሽ አንቺ? ገነት እኮ ነኝ። ወይኔ ወይኔ ታበብ ያንቺ ነሽ እንዴ? እኔ መች አወቅኩኝ። ደህና ነሽ? ደህና ደህና ነሽ? ደህና ነኝ። ምን ነው ምን ሰራለሽ እዚህ? እና አባባ ደህና ናቸው? ደህና ናቸው። እማማስ? የእነሱንማ ነይ ልንገርሽ። አበባ እናንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ። እንደ አባቴ ምንም እያዘንኩኝ ሁሌ የናፈቅሽኝ ካንጀት ያለቀስኩኝ። የእናትሽ ስቅ ይሁን በደፈና ሁልጊዜ ማልቀስ ነው ጥጧን ትዝና። ኦ ተግራብሽን አምጣው ከግድግዳ ላይ ይለኛል አባቴ እሊስ መብሳዬ። ለወግ ለማዕረግ ሊያበቃሽ አሰበው ደካሞ ፍሬ ያጣን አባቴ አልታደለው። ወይ ልጄ የትሆን እኔን አፈሪ ብላኝ ስትል እናታችን መስማቱ ሰለቸኝ። ወንድምዬን የሚበላ ጥፋ ወንድም አለ ሞልቶ የሚጠጣ ወንድምዬ ቤት ሳይኖረኝ ባላንጣ ወንድምዬ በልጅነት መንፈስ ወንድም አለም ጓደኛዬ መክራት ወንድምዬ ሁለት አይኔ ያየ ድሌን ፈጨ ሌትን ቅልፍ አልተኛ ቀን እረፍት የለኝ ሲጋራ አልኮሉ ጉበቴን ጠብሶኝ የልጅነት መልኬ አበባው ረግፎ እንከራተታለሁ ጥላይ ተገፎ። እቲ አበባን አንቺ እንደ ኮበለልሽ በለቅሶ ታውሯል አዛውንቱ አባትሽ። እንደ አባቴ እኔም እያዘንኩኝ ሁሌ የናፈቅሽኝ ካንጀት ያለቀስኩኝ። ለሰው ፊት ግልምጫ ለቁራሽ ሮሮ ምን አስመለከተሽ የተጎሳቅሎ ኑሮ። ያባከንሽው ጊዜ ተከትለሽ ፍቅር ብትማሪ ኖሮ የት በደረሽ ነበርም። በመጥፋትሽ አዝነው ከመጨነቅ ሌላ ማንም ቂም አልያዘን በጥፋትሽ ሁላ። ስርቻ መውደቁ ይብቃሽ ጣበባ አባባ እንኳን ባያይ እናትሽ ሰግባ። ወንድምዬ ከእናት ከአባት እልፍኝ ወንድም አለ ሞትቼ እንደ ባዳ ወንድምዬ አሳድደኝ ጀመር ቤት ኪራይዳ ወንድምዬ ለዝሙት ተሸጬ
ወንድማለም ለየመንገደኛት ወንድምዬ ድቃላይን ተጥፋበቱን ሳላውቀው በቁም ስጋ ያልቆ መንፈሴ በልዞ የዘላለም ደዌ ሰውነት ያርግዞ በትርፍ ዋጽሚ ሞትዬ ታገለኝ መጣ ተመልሼ ወላጆቼ ማ